modern schools of psychology የሚለው ነው የምናየው በዚህ ቶፒክ ያው ስለ ዘመናዊው የስነ አእምሮ የትምህርት ክፍሎች ነው the early schools of thought have generally laid the foundation for further developments in psychology as a science ባለፈው ያየናቸው early school of thoughtዎችን ለናይ ይችላል እና structuralism functionalism behavioralism የሚሉትን እና ሳይኮ ዳይናሚክስን እና እነዚህ early school of thought psychology እንደ ሳይንስ እንዲያድግ ወደ ሳይንስ እንዲያድግ መሰረት የጣሉ ነበሩ እና they opened the door for taking multiple perspectives in explaining human behavior and mental process የሰውን ባህሪ እና የአእምሮ ፕሮሰሱን ወይንም የአእምሮ ያሰራር ሂደቱን እሱን ከማውራት አንፃር ከማብራራት አንፃር የተለያዩ ፐርስፔክቲቮችን የተለያዩ እይታዎችን ወይንም አመለካከቶችን ሊያስቀምጡ ችለው ነበር እነዛ early school of thought የምንላቸው note that an important lesson learned from early psychological thoughts is that there are different ways of explaining the same behavior ያው early psychological thoughtዎች ወይንም ሐሳቦች የስነ አእምሮ ሐሳቦች ከድሮቹ የምንማረው ምንድነው ተመሳሳይ behaviorን በተለያየ መንገድ እንደሚገልጹት ወይንም እንደሚያብራሩት ነው ለናይ የቻልነው hence modern psychologists tend to examine human behavior through several views እና modern psychologists አሁንም ወይንም ዘመናዊ ሳይኮሎጂ በዘመናዊው ስንመጣ የሰውን ባህሪ በተለያዩ ቪዎች ወይንም በተለያዩ እይታዎች ኤክስፕሌን ሲያደርጉ ወይንም ኤግዛማይን ለማድረግ ሲሞክሩ ሲገመግሙ እናያለን እና the views that predominate today are በዚህ ጊዜ የሞደርን ሳይኮሎጂ ካልታውት የምንላቸው ወይንም አሁን ላይ ፕሪዶሚኔት የሚያደርጉት ዋናዎቹ እና ሳይኮ ዳይናሚክ እና ቢሄቪየራል ሁማኒስቲክ ኮግኒቲቭ ባዮሎጂካል ሶሺዮ ካልቸራል ፐርስፔክቲቭ የሚባሉ እነዚህ እይታዎችን የምናየው በሞደርን ስኩል ኦፍ ታውት of psychology ውስጥ these views reflect different questions about human behavior እነዚህ አመለካከቶች ስለ ሰው ባህሪ የተለያየ ጥያቄዎችን ያነሳሉ እንደገና different assumptions about how the mind works አእምሮ እንዴት ነው የሚሰራው የሚለውን የተለያየ መላምቶችን ያስቀምጣሉ ወይንም assumptionዎችን ያስቀምጣሉ different kinds of explanation why people do and why they do why people do and what they do ያ ማለት ሰዎች ለምንድነው የሚሰሩት እንደገና ምንድነው የሚሰሩት የሚሉትንም ለማብራራት የተለያዩ ማብራሪያዎችን ኤክስፕላኔሽኖችን ያስቀምጣሉ ከታች እናያቸዋለን እነዚህን ፐርስፔክቲቮች ወይንም እነዚህን የሞደርን ሳይኮሎጂካል ታውት እይታዎች የመጀመሪያው ሳይኮ ዳይናሚክ ፐርስፔክቲቭ የሚባለው it has its origins in Freud's theory of psychoanalysis ያው early thoughts ላይ ሳይኮ አናላይሲስን ፎርም ያደረገው ሰው ሲግመንድ ፍሬድ እንደሆነ አይተን ነበር ፍሬድ ላይ መሰረት ያደረገ ነው ይሄ ሳይኮ ዳይናሚክስ ፐርስፔክቲቭ የምንለው እና but many other psychodynamic theories exist እና የተለያዩ አይነት የሳይኮ ዳይናሚክ ጽንሰ ሐሳቦች እንዳሉ ነው የሚነግረን እና the perspective emphasizes the unconscious dynamics within the individual such as inner forces conflicts intellectual energy ይሄ የሚያወራው ከአንኮንሺየስ ዳይናሚክስ ጋር ነው ወይንም ንቁ ካለው ነው የአእምሮ ክፍል ጋር ነው ይሄ የሚገናኘው ይሄ ሳይኮዳይናሚክ ፐርስፔክቲቭ የምንለው በግለሰቦች ላይ ኢነር ፎርስ ውስጣዊ ኃይል እንደገና ኮንፍሊክት ውስጣዊ ግጭት ከውስጥ ጋር ነው ወይንም ከራስ ጋር ያለውን ኢንስቲንክቹዋል ኢነርጂ ስንል የደመነፍስ ኃይል ወይንም የሰው የውስጣዊን ኃይል ነው እዛ ላይ ነው ኤምፋሲስ ትኩረታቸውን የሚያደርጉት እነዚህ ሳይኮዳይናሚክ ፐርስፔክቲቭ እና the psychodynamic approach emphasizes the influence of unconscious mental behavior on everyday behavior ንቁ ያልሆነው የአእምሮ ክፍላችን ወይንም አእምሮአችን በእለት ተእለት ህይወታችን ላይ የሚያደርሰው ተጽዕኖ ምንድነው የሚለውን ትኩረት ያደርጋል the role of childhood experiences in shaping adult personality የልጅነት ልጅ የሆነ ሰው ልጅ ሆኖ ያሳለፈው ህይወት ያ ህይወት ሲያድግ ምን አይነት ተጽዕኖ ያደርሳል አደልት ሆኖ ወይንም
ትልቅ ሰው ሲሆን እንዴት ነው ያን ሰውዬ የሚቀርጸው ድሮ ያሳለፈው ቻይልድሁድ ኤክስፒሪየንስ ወይንም ልጅ ሆኖ ያሳለፈው ህይወት እንዲሁም ዘ ሮል ኦፍ ኢንትራፐርሶናል ኮንፍሊክት ኢን ዲተርማይኒንግ ሂውማን ቢሄቪየር የሰው ውስጣዊ ግጭት ወይንም ውስጡ ላይ ያለው ኮንፍሊክት ቢሄቪየሩን ወይንም ባህሪውን እንዴት ዲተርማይን ያደርጋል እንዴት ይወሰናል የሚለውን ያው በዋናነት ከምን ጋር ነው ከአንኮንሺየስ ጋር ከራስ ጋር ከውስጥ ጋር ከሆነ ኢንዲቪጁዋል ከውስጣዊ ማንነት ጋር ነው ይሄ ሳይኮዳይናሚክ ፐርስፔክቲቭ ትኩረቱን የሚያደርገው ወይንም ኢንፋሳይዝ የሚሰጠው እና ሳይኮዳይናሚክ ፐርስፔክቲቭ ትራይስ ቱ ዲግ below the surface of a person's behavior to get into unconscious motives ሳይኮዳይናሚክ ፐርስፔክቲቭ ወደ ሰው ወደ ውስጥ ነው ጠልቆ የሚገባው ዲግ የሚያደርገው ወይንም የሚቆፍረው የሰውን ቢሄቪየር ለማወቅ ወይንም ባህሪ ለማወቅ ከምን ተነስቶ አንኮንሺየስ ሞቲቭ ወይንም ንቁ ባልሆነው የአእምሮ ክፍሉ አንኮንሺየስ በሆነው ሞቲቭ ወይንም ግፊት ተነስቶ የሰው ባህሪ ምን ይመስላል የሚለውን ለማየት ነው ወይንም ለማጥናት ነው የሚሞክረውና ሳይኮዳይናሚስትስ think of themselves as archaeologists of the mind እና ሳይኮዳይናሚስቶች ራሳቸውን ምን ብለው ይጠራሉ የማይንድ አርኪኦሎጂስት ወይንም አርኪኦሎጂስት ማለት ስነ ቁፋሮ እንደማለት ነው የማይንድ ቆፋሪ ብለው የአእምሮ ቆፋሪ ብለው አይነት ነው የሚጠሩት ምክንያቱም ወደ ውስጥ ስለሰው አንኮንሺየስ ስለሆነው ጠልቀው ገብተው ስለሚያጠና ያ ሳይኮዳይናሚክ ፐርስፔክቲቭ የምንለው ሳይኮሎጂካል ታውት ሌላኛው የሞደርን ስኩል ኦፍ ታውት ኦፍ ሳይኮሎጂ ክፍል የሆነው ቢሄቪየራል ፐርስፔክቲቭ ነው እና it emphasizes the role learning experience play in shaping the behavior of an organism ምን ላይ ነው ትኩረቱን የሚያደርገው መማር ነገሮችን መማር የአንድ ኦርጋኒዝም ላይ ወይንም የሆነ ሰው ላይ ወይንም የሆነ አኒማል ላይ የሚያደርሰው የባህሪ ለውጥ ወይንም ምን ያህል ባህሪ ለውጥ ያደርጋል ባህሪው እንዴት ነው የሚቀርጸው ለርኒንግ ማለት ወይንም በመማር ሂደት እንዴት እንደሚለወጥ ነው የሚነግረው የባህሪ ለውጥ ነው የሚያሳየውና it is concerned with how the environment affects the person's actions የዛን ሰው አክሽን ወይንም የዛን ሰው ድርጊት ኢንቫይሮንመንቱ አካባቢው እንዴት ተጽዕኖ እንደሚያደርስበት ወይንም እንዴት አፌክት እንደሚያደርግ ነው ኮንሰርን የሚያደርገው ወይንም ትኩረቱን የሚያደርገው እና behaviorists focus on environmental conditions ለምሳሌ environmental conditions ስንል ሪዋርድ ሊሆን ይችላል ፓኒሽመንት ሊሆን ይችላል ለሆነ ተግባር ማበረታቻ ሊሆን ይችላል ወይንም ፓኒሽመንት ቅጣት ሊሆን ይችላል የሆነ መጥፎ ነገር ሲደረግ ቅጣት አለ እና መልካም ነገር ሲያደርግ ደግሞ ማበረታቻ አለ እና ያ ኢንቫይሮንመንታል ኮንዲሽን ብሎ የሚጠራው እነዛን ነው እነዛ ዛት ሜንቴን ኦር ዲስከሬጅ ስፔሲፊክ ቢሄቪየርስ የሆኑ ቢሄቪየሮችን ወይንም የሆኑ ባህሪዎችን የሆነ ኦርጋኒዝም አኒማል ሆነ ሰውም ሆነ የሆኑ ባህሪዎችን ሲያሳይ እነዚህ ከማህበረሰብ ወይንም ከኢንቫይሮንመንት የሚመጡት ማበረታቻዎች ድጋፎችና ቅጣቶች ወይንም ወቀሳዎች እንዴት የዛን ሰው ባህሪ ወይንም የዛን አኒማል ባህሪ አፌክት እንደሚያደርግ ነው ፎከስ ሊያደርግ የሚሞክረው እና the behavioral perspective is sometimes called black box approach in psychology በሳይኮሎጂ black box approach ተብሎ ይጠራል ይሄ የbehavioral perspective ለምንድን ነው black box approach ተብሎ የተጠራው because it treats mind as less useful in understanding human behavior and focus on what goes into and out of the box አሁን እሱ ይሄ behavioral የሚያስበው black box approach ተብሎ የተጠራው በሳይኮሎጂው ለምንድን ነው የሚያስበው ምንድነው ማይንድን እንደ less useful ብዙም ጠቃሚ እንዳልሆነ ወይንም ማይንድ ላይ አይደለም ትኩረቱ አይምሮ ላይ ሳይሆን ትኩረቱን የሚያደርገው human behavior ያ ማለት ወደዛ ሰው የሆነ ነገር ሲገባበትና ከዛ ሰው የሚወጣውን ነገር behaviorን ነው ትኩረት የሚያደርገው ወደዛ ሰውዬ ምን ገባ ወይንም ወደዛ human ምን ገባ እና ከዛ ሰው ምን ወጣ የሚለውን ላይ ነው ፎከስ የሚያደርገው እና ማይንድን እንደ less useful ስለሚያይ black box approach ተብሎ ሊጠራ ይችላል እና ምንድነው ቦክስ ውስጥ እዛ ቦክስ ውስጥ ወይንም እዛ ሳጥን ውስጥ
የሚገባውንና የሚወጣውን ነገር ነው እንጂ ከዛ ቦክስ የሚወጣውን እና ወደዛው ቦክስ ውስጥ ምን ገባ ከዛ ቦክስ ውስጥ ምን ወጣ የሚለውን ነገር ነው እንጂ ስለ ቦክሱ አይደለም ዋና የሚናገረው ይሄ behavioral perspective እና this means that behaviorists are only interested in the effects of the environment ያው input ነው and behavior ደግሞ output ነው but not the process inside the box ስለዚህ behaviorist ምን ላይ ትኩረት አያደርግም ትኩረት የሚያደርገው በኢንፑት እና በአውትፑት ላይ ኢንቫይሮንመንቱ አካባቢው እዛ ሰው ላይ ወይንም እዛ አኒማል ላይ ያስገባው ነገር ኢንፑቱ ምንድነው ያደረገው ተጽዕኖ ምንድነው እና ከዛ ሰው ወይንም ከዛ አኒማል ምን ወጣ ቢሄቨሩ ባህሪው ምን ሆነ አውትፑቱ ምን ይመስላል የሚለው ነው እንጂ ስለ ቦክሱ አይደለም ወይንም ስለ ማይንድ አይደለም የሚያወራው ለዛ ማይንድን እንደ less useful ነው የሚያየው ይሄ አፕሮች ወይንም ይሄ ፐርስፔክቲቭ ለዛ ብላክ ቦክስ ፐርስፔክቲቭ ይባላል ቢሄቪራል ፐርስፔክቲቭ ሌላው ሂዩማኒስቲክ ፐርስፔክቲቭ የምንለው according to this perspective human behavior is not determined either by unconscious dynamic or the environment ከላይ እንዳየነው ሁለቱ unconscious dynamic እና ይሄኛው ደግሞ behavioral perspective ደግሞ ከኢንቫይሮንመንት ጋር እንደሆነ አይተናል የሰው ባህሪ ኢንቫይሮንመንት እንዴት አፌክት እንደሚያደርገው እና ሳይኮዳይናሚክ ላይ ደግሞ unconscious dynamic ወይንም unconscious ፓርቱ የሰውን behavior እንዴት አፌክት እንደሚያደርግ ነበር የሚያሳየው በሂዩማኒስቲክ ላይ ግን ሁለቱንም ወይንም ከሁለቱም አይደለም human behavior not determined ይላል በእነዚህ በሁለቱ በunconscious ሆነ በኢንቫይሮንመንት አይወሰንም የሰው ባህሪ ነገር ግን rather it emphasizes the uniqueness of human beings and focuses on human values and subjective experiences የሰው ባህሪው የሚወሰነው እንደየሰው ነው እና የሰውን ዩኒክነስ ወይንም የሰውን ልዩነት ያ ማለት ያንዳንዱ ሰው የራሱ የሆነ ባህሪ ያለውና ያንን ሰብጀክቲቭ የሆነ ኤክስፒሪየንስ ግላዊነት ወይንም ግላዊ የሆነ ልምድ እንዳለው ግላዊ የሆነ ባህሪ እንዳለው ነው ይሄ ሂዩማኒስቲክ ትኩረቱን የሚያደርገው በአንኮንሺየስ ዳይናሚክ እና በኢንቫይሮንመንት እንደማይወሰን ነው የሚያወራው ይሄኛው እና this perspective places great importance on the individual's free will ይሄ በግለሰቡ ነፃ ምርጫ ላይ ትኩረት የሚያደርግ ነው ይሄኛው ፐርስፔክቲቭ እና የዛ ሰው የግለሰብ የራሱ ምርጫ ወይንም ፍሪ ዊል የምንለው ነፃ ምርጫ ነው እንግዲህ የባህሪው ወሳኝ ወይንም ግለሰቡ ራሱ ነው የባህሪው ወሳኝ ብሎ ነው ይሄ ሂዩማኒስቲክ ፐርስፔክቲቭ የሚያወራውና the goal of humanistic psychology was helping people to express themselves creatively ምን ለማድረግ ነው ይሄ የሂዩማኒስቲክ ሳይኮሎጂ ዋና አላማው ሰዎች ራሳቸውን መግለጽ እንዲችሉ እንዲረዳቸው ክሪኤቲቭ በሆነ መንገድ መግለጽ እንዲችሉ እንዲረዳቸውና achieve their full potential እና ወደ ሙሉ አቅማቸውን achieve እንዲያደርጉ ወደ ሙሉ አቅማቸው እንዲደርሱ ውስጣቸው ላይ ወዳለው ወደ full potential መድረስ እንዲችሉ or self actualization እና ወደ ራሳቸው የራሳቸውን ፖቴንሻል እንዲያውቁ እና ወደዛ መድረስ እንዲችሉ የሚያግዝ ነውና developing the human potential to its fullest እና ያላቸውን ፖቴንሻል ሙሉ በሙሉ መጠቀም እንዲችሉ ወይንም ወደዛ እንዲያሳድጉ የሚያደርግ ነው እንግዲህ የሰው ባህሪ ምን ላይ ነው በአንኮንሺየስ ማይንድ ወይንም በኢንቫይሮንመንት በአካባቢ የተወሰነ አይደለም ብሎ ነው ሂዩማኒስቲክ ፐርስፔክቲቭ ይልቅ ይሄ ባህሪ የግል እንደሆነ ወይንም ፍሪ ዊል የሚለው ነገር ላይ ትኩረት ያደርጋል የሰው ነፃ ምርጫ ላይ ኢንዲቪጁዋል የየራሱ የሰው ነፃ ምርጫ እንደሆነ ነው የሚያወራው ይሄ ሂዩማኒስቲክ ፐርስፔክቲቭ ሌላው ኮግኒቲቭ ፐርስፔክቲቭ ነው it emphasizes what goes on in people's heads በሰው አይምሮ ውስጥ ወይንም በሰው ጭንቅላት ውስጥ ምን እንደሚካሄድ ነው ትኩረቱን የሚያደርገው ይሄ ኮግኒቲቭ ፐርስፔክቲቭ የምንለው ደግሞ how people reason ሰዎች እንዴት ነው ምክንያት የሚያስቀምጡት remember እንዴት ነው የሚያስቡት understand language ቋንቋን የሚረዱት እንዴት ነው solve problems ችግሮችን የሚፈቱት እንዴት ነው explain experiences and form beliefs ልምዳቸውን የሚያብራሩት እንዲሁም የራሳቸውን ሐሳብ የሚይዙት ወይንም የራሳቸውን አቋም የሚይዙት እንዴት ነው የሚለውን ነው
ሜንታል ፕሮሰስ ጋር የተያያዘ ነው። ይሄኛው ኮግኒቲቭ ፐርስፔክቲቭ ዋና ትኩረቱ ሄድ ላይ ነው። በቃ የሰው አይምሮ እንዴት እንደሚሰራ ሜንታል ፕሮሰሱ አሰራሩን ነው ዋና ኮንሰርን ነው ወይንም ኢምፋሳይዝ የሚሰጠው። እና the most important contribution of this perspective has been to show how people's thoughts and explanations affect their actions, feelings and choices. እና የሰዎች አስተሳሰብና የሰዎች ኤክስፕላኔሽን ወይንም ሰዎች የሚሰጡት ማብራሪያ ወይንም አስተሳሰባቸው እንዴት ነው የሚሰሩትን ነገር አፌክት የሚያደርገው ወይንም የሚያደርጉት ነገር ላይ ድርጊታቸው ላይ ተጽዕኖ የሚያደርሰው ስሜታቸው ላይ እንዲሁም ምርጫቸው ላይ ተጽዕኖ እንዴት እንደሚያደርስ ነው የሚያሳየው ይሄ ኮግኒቲቭ ፐርስፔክቲቭ። እና ቴክኒክስ used to explore behavior from a cognitive perspective include በምን ቴክኒክ ነው ይሄ ኮግኒቲቭ ፐርስፔክቲቭን ተጠቅመን የሰውን ባህሪ ኤክስፕሎር የምናደርገው ወይንም የምናጠናው ለሚለው ኤሌክትሪካል ሪኮርዲንግ ኦፍ ብሬን አክቲቪቲ አለ። የብሬን አክቲቪቲን በኤሌክትሪካል ሪከርድ ማድረግ ወይንም መመዝገብ። ያው ኮግኒቲቭ ፐርስፔክቲቭ ከሄድ ጋር ወይንም ከሜንታል ጋር ሜንታል እንዴት ነው የሚሰራው ወይንም አይምሮአቸው እንዴት ነው የሚሰራው ሜንታል ፕሮሰስ ላይ ትኩረት እንደሚያደርግ አይተናል። እና ያንን በእነዚህ ቴክኒኮች እንዴት እንደሚሰራ ብሬን እንዴት እንደሚሰራ ማወቅ ይቻላል ማለት ነው በኮግኒቲቭ ፐርስፔክቲቭ። ሌላው ባዮሎጂካል ፐርስፔክቲቭ ነው እና it focuses on studying how bodily events or functioning of the body affects behavior, feeling and thoughts. ሰውነታችን ወይንም የሰውነታችን አሰራር ፋንክሽኑ ስራው ቢሄቨራችን ላይ ባህሪያችን ላይ ፊሊንጋችን ስሜታችን ላይ ታውት ሐሳባችን ላይ የሚያደርሰውን ተጽዕኖ ነው። ይሄ ባዮሎጂካል ስሙም እንደምንረዳው ከበዲ ጋር ከሰውነታችን ጋር የተያያዘ ነው። እንግዲህ የሰውነታችን አሰራር ባህሪያችን ላይ ስሜታችን ላይ እና አስተሳሰባችን ላይ ምን አይነት ተጽዕኖ እንደሚያሳድር ነው የሚያጠናው። እና it told us that the brain and the various brain chemicals affects psychological processes እና አይምሮአችን ውስጥ ያሉ ኬሚካሎች የስነ አይምሮ አሰራራችንን እንዴት አፌክት እንደሚያደርጉ ሳይኮሎጂካል ፕሮሰስ እና ለርኒንግ የመማር ሂደታችንን ፐርፎርማንስ ፐርሰፕሽን ኦፍ ሪያሊቲ ነገሮችን የምናይበትን መንገድ the experience of emotion እና ስሜትን የምናስተናግድበት መንገድ እነዚህን እንዴት አፌክት እንደሚያደርግ ብሬን ወይንም በብሬን ውስጥ ያሉ ኬሚካሎች እና ከበዲ ጋር ወይንም ከፊዚካል ጋር የተያያዘ ነው ማለት ነው። እና this perspective underscores that biology and behavior interact in a complex way. ባዮሎጂ እና ባህሪ ወይንም ሰውነታችን እና ባህሪ በውስብስብ በሆነ መልኩ ኢንተራክት እንደሚያደርጉ ወይንም እርስ በርሳቸው እንደሚገናኙ ነው የሚነግረን። ያ ማለት ባዮሎጂ affecting behavior ባዮሎጂያችን ባህሪያችንን አፌክት እንደሚያደርግ እንደገና ባህሪያችን ደግሞ ባዮሎጂያችንን አፌክት እንደሚያደርግ ነው የሚናገረው። እና it also emphasizes the idea that we are physical beings who evolved over a long time and that genetic heritage can predispose us to behaving in a certain way. ያው ፊዚካል ቢንግ እንደመሆናችን ወይንም አካል ያለን እንደመሆናችን ያው በረጅም ጊዜ ሂደት እየተቀየርን እንደመምጣታችን በዛው ልክ ጄኔቲክ ሄሪቴጃችን ወይንም የጄኔቲክ የወረስነው ነገር በባህሪያችንን ይወስነዋል ማለት ነው። አሁን ቢሄቭ በምናደርግበት በሆነ መንገድ ቢሄቭ እንድናደርግ አሁን ያለንን ባህሪ እንድንይዝ ምክንያት ይሆናል ብሎ ነው የሚያስበው። እና in a manner that our eyebrows evolved to protect our eyes, we may have evolved certain kinds of behavior pattern to protect our bodies and ensure the survival of our species. ያው ቅንድባችን ለምሳሌ አይናችንን ለመጠበቅ ኢቮልቭ እንዳደረገ ወይንም ቀስ በቀስ እንደመጣ ሁሉ እኛም ባህሪያችን ቀስ በቀስ የመጣ ነው ራሳችንን ለመከላከል ሰውነታችንን ፕሮቴክት ለማድረግ ለሰርቫይቫል ባህሪያችንም ቀስ በቀስ ኢቮልቭ አድርጎ የመጣ እንደሆነ ነው የሚነግረው። እና ይሄ ባዮሎጂካል ፐርስፔክቲቭ ዋና ሐሳቡ በዲያችን
ባህሪያችን ላይ እና ፊሊንጋችን ላይ ያለውን ተጽዕኖ ነው የሚናገረው። ሌላው ሶሺዮ ካልቸራል ፐርስፔክቲቭን ስናይ እንደ ስሙ ፎከስስ ኦን ያው ሶሻል እና ካልቸራል ወይንም ማህበራዊ ህይወት ወይንም ማህበረሰብና ባህል የሰውን ልጅ ባህሪ ላይ ተጽዕኖ እንደሚያሳድሩ ነው ይሄ ሶሺዮ ካልቸራል ፐርስፔክቲቭ እንደ ስሙ የሚነግረን። እና as a fish cannot live without water, human behavior cannot be understood without socio cultural context ነው የሚለው። አሳ ከውሃ ውጪ መኖር እንደማይችል ሁሉ የሰው ባህሪም ከሶሺዮ ካልቸራል ኮንቴክስት ውጪ ማሰብ ይከብዳል። ያ ማለት ሶሺዮ ካልቸራል ወይንም ማህበረሰቡና እንዲሁም ባህሉ በሰው ልጅ ባህሪ ተጽዕኖ እንደሚያሳድር የሶሻል እና ካልቸራል ኢንቫይሮንመንቱ ሰውየው የሚያሳልፍበት ወይንም ስዊም የሚያደርግበት አካባቢው እለት ተእለት የሚያሳልፍበት አካባቢ ባህሪውን አፌክት እንደሚያደርግ ነው የሚነግረን። ፎር ኢንስታንስ ሶሻል ሳይኮሎጂስት ኤግዛማይን ሃው ግሩፕ ሜምበርሺፕ አፌክትስ አቲቲዩድስ ኤንድ ቢሄቪየርስ። ሶሻል ሳይኮሎጂስቶች ወይንም የማህበራዊ ስነ አእምሮ ተመራማሪዎች የግሩፕ ወይንም ህብረት እንዴት የሰውን አቋምና የሰውን ባህሪ አፌክት እንደሚያደርግ ነው የሚነግረንና why authority in other people like spouse, lovers, friends, bosses, parents and strangers affect each of us እና ፍቅረኛሞች፣ የተጋቡ ሰዎች፣ ጓደኛሞች እና የስራ ኃላፊዎች፣ ቤተሰብ እንዲሁም የማናውቀው ሰው ራሱ ባህሪያችን ላይ ምን አይነት ተጽዕኖ ሊያሳድር ይችላል የሚለውን ነው የሚናገረውና ካልቸራል ሳይኮሎጂስት የባህል ሳይኮሎጂስቶች ደግሞ also examine how cultural rules and values both explicit and unspoken affect people's development። እነዚህ ሳይኮሎጂስቶች ካልቸራል ሳይኮሎጂስቶች የባህሉ ህጎች ያው የሆነ ባህል ውስጥ ህጎች የራሱ የሆነ ህጎች የራሱ የሆነ እሴቶች ቫልዩዎች ይኖሩታል። እነዛ የሰው ባህሪ ላይ ምን ያህል ተጽዕኖ ነው የሚያሳድሩት የሚለውን የሰው እድገት ባህሪ እና ፊሊንግ ስሜቱ ላይ ምን አይነት ተጽዕኖ እንደሚያሳድሩ ነው የሚያወሩት። እና this perspective holds that humans are both products and producers of culture and our behavior always occurs in some cultural contexts። እና ይሄ ፐርስፔክቲቭ ሶሺዮ ካልቸራል ፐርስፔክቲቭ የሚለው ምንድነው? ሰዎች የባህል ውጤት ናቸው እና የባህልም ሰሪ ናቸው ወይንም ፕሮዲዩሰር ናቸው። ባህልን ፈጣሪ ናቸው፣ የባህል ፈጣሪ ናቸው። እንዲሁም ቢሄቨራችን በሶሻል ወይንም በካልቸራል ኮንቴክስቶች እንዴት እንደሚቀየር ወይንም እንዴት እንደሚታነጽ ነው ይሄ ሶሺዮ ካልቸራል ፐርስፔክቲቭ የሚነግረን።